ታላቁ የዳሴ ግድብ ሙሉ ለሙሉ እስከሚጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ የዮሳና ከተማ ነዋሪዎች ገለጹ። የነዋሪዎቹን አስተያየት ምንትዋብ ያሱ እንደሚከተለው ታቀርብልናለች። ብዙ ፈተናዎችን አልፎ ይሄ ደረጃ መቅረቱ በጣም ደስተኛ ነኝ። ይሄ ደረጃ እንድደርስም ደግሞ የተለያዩ በጉልበት የሚሆን በተለያዩ ገቢ ማሰባሰቢያ ፕሮግራም ላይም ተሳትፌ ስለሰራው 95% መድረሱ ይሄ ነገር አያልቅም አይደረግም አይቻልም እየተባለም ከውስጥም ከውጭ የምነሱ ተጻራሪ ኃይሎችም እያሉ ያን ተቋቁሞ ይሄ ደረጃ መድረሱ በጣም ከፍተኛ ደስታ የሚሰማኝ ለኔ በጣም ነው ደስ የሚለኝ። እኔ አሁን በኔ ዘመን እኔ በኖርኩ ዘመን ስለ አባይ ሲዘፈን አባይ ማደሪያ የለው ግንድ ይዞ ይዞራል ሲባል ነበር ማቀውና ዛሬ ደግሞ ለህዝባችን ተገድቦ ለኤሌክትሪክ ማመንጫ ለህዝቦች ደግሞ ድጋፍ ሆኖ ዛሬ እነዚህ መድረሱን ሳይ ደግሞ በኔ እድሜ በጣም ደስ ብሎኛል። ልጆቼ ደግሞ ይጣቀማሉ የልጅ ልጆቼ ይጣቀማሉ ብዬ አስባለሁ። በጣም ከፍተኛ ደስታ ነው የተሰማን እኛ ሁላችን በጣም ከፍተኛ ደስታ ነው የተሰማን። ምክንያቱም አባይ አለቃ ሰርተን ጨርሰን ማለት ስደት ቆማ ማለት ነው። ስለዚህ በጣም እኛ ደስተኞች ነን። አባይን ጨርሰን ሰርተን ጨርሰን ማለት ወደ ካፊታውን ማማ ያዘን ማለት ነው። ስለዚህ በጣም ደስታ ነው የሚሰማን በጣም ደስታ ነው የሚሰማኝ። ይሄኛውን አባይ አይደለም ካሁን በኋላ ጠቅላይ ሚኒስትራችን እንደተናገሩ 100 አባይ ይቀረናል። አባይን እንገነባለን ጨርሰናል ሌላውን እንጀምራለን ደግሞ ጀምረናል እንኳን ደስ አለን ነው የምለው። የህዝቡ ድጋፍ በጣም ደስ የሚል ነው። እንደዚህ አይነት ነገር ሀገራዊ ነገር ሲደረግ ደስ የሚል ነው። እስካሁን ድረስ ያኮረፈ የተበሳጨ ሰው አላየሁትም። የህዝብም አንድነት በጣም ጥሩ ነው፣ ደስ የሚል ነው። ይሄ ነገር ልማት እስካሁን ድረስ ማንም ሰው ሲያጉረመርም አላየሁትም። የተለያዩ ቦታ ገቢ አሰባስብ ያለነ አልከፍልም ያለ ሰው የለ። 5 ብር ጀምሮ ማንኛውም ሰው ከነበረው ሁኔታ ደስተኛ ነው። ይሄ ነገር ለቀጣይ ለትውልዱ አሻራ ስለሆነ የአባይ ጊዜ አሻራ ተብሎ የተመዘገበ ነገር ስለሆነ እኛ መስራታችንም ደግሞ አባቶቻችን ያቀዱን ነገር እኛ ማስፈጸሙ ደስተኛ ነው ህዝቡም የሚል ነው ያለኝ ማለት ነው። ህብረተሰቡ ህይወቱን እየሰጠ ነው ነበር። አሁንም አንዳንድ ጎረቤቶች ደማችን ነው ይላሉ። እኛ ለኛም ህይወታችን ነው አባይ። በአባይ ድርድር የለም። ከዚህ በፊት የነበሩ አባቶቻችንም ይሄኛውን ነገር አያውቁትም። ታልሞ ነበር። አሁን ወደ ፍጻሜ ደርሷል። ትልቁና ዋነኛ ነገር እኛ በመናቀው መንገድም ሆነ በማናቀው መንገድ የነበሩ ክፍተቶችንና ክስተቶችን ወደ ኋላ በማስቀራት የልብ አንድነትንና የህዝብ መስማማትን ደግሞም ጀግንነትን ያሳያል። ሁሉም ሰው ተስፋ ልቡ የትውልዱ ተስፋ ያለበት እዛ ጋር ስለሆነ አባይ ይሁን ነው እና ለቀሪውም ነገር እኛም አለን ሌሎችም አሉ ደግሞም እንጸልያለን። ለካገር ተሆናለች በያስባለው ድህነት ይቀራል በያስባለው ወጣቶች በየመንገዱ ያሉ ወጣቶች ስራ ያገኛሉ በያስባለው። እኛውን ችግራችን ስለ ወጣቶች ነው እናስበው እንጸልየው እና ልጆቻችን ደና ደረጃን ይዛሉ በያስባለው። እኔ በራሴ በጣም ትልቅ ተስፋ አለ። ሌላ አገር እየተፋለሰ ያለው ትውልድ በበረሃ እየተጓዘ እያለቀ ያለው ትውልድ እቤቱ ላይ ተቀምጦ ትልቅ የሆነ ገቢ ትልቅ የሆነ መሰረት የሆነ ነገር ይኖረዋል። እንደ ሌላ አገራት ኢትዮጵያ ትቀየራለች እና ድህነት ይቀራል ብዬ አስባለሁ። እና እንደ አሜሪካ ወያን እንደ ደቡብ አፍሪካ አገሪቱ ትለወጣለች ብዬ አስባለሁ። እንደዚህ አሁን ሰው አይንከራተትም፣ መንገድ ላይ ሄዶ አይሞትም። ኢትዮጵያ እንደ ሌላ አገር ሆና ትለወጣለች። እና የቀረው 5 እንትን ደግሞ አይደለም የኢትዮጵያ ህዝብ አንድ የወሳና ህዝብ መስራት ይችላል የቀረቸው ማለት ነው። በህዝብ ትብብር ማለት ገንዘብ ያለው በገንዘቡ መርዳት፣ ጉልበት ያለው በጉልበቱ፣ ገንዘብ የሌለው በጉልበቱ፣ በአንድነት በመተባበር ከእያንዳንዱ ትንሽ ትንሽ የወጣው ነገር ትልቅ ነገር ላይ ስለሚደርስ ይሄንን ማድረግ አለበትም አድርጓልም ያደርጋልም ብዬ ነው የማስበው። ከዚህ የባሰ ተጠናክሮ እንደሚቀጥል ያው እኔም እምነቴም ነው ሀሳብም እንደዛ ነው። ያቺ ነገር ለመጨረስ ህዝቡ ከዛ በላይ እንደሚታገልና እንደሚደግፍ በጣም እርግጠኛ ሆኜ ነው የምናገር። ለምን የኢትዮጵያ ህዝብ በጣም ጠንካራ አቋም፣ አስተሳሰብ፣ አመለካከት ያለው ህዝብ ነው። ለልማት ከተባለ ምንም አይነት እንትን አይኖረውም። ለምን ያለው ስራው ለልማት እስከሆነ ድረስ ማንኛውም ሰው ከዛ የበለጠ ተጠናክሮ ይቀጥላል የሚል ነው ያለኝ። ቀድሞ በተቻለ አቅም ሁላችንም በጎን መቆም አለብን። ምክንያቱም አባይ ሆኖ ከተሰራ በኢትዮጵያ ላይ ለውጥ ይኖራል። ስለዚህ ትንሹም ትልቁም በተቻለ አቅም ማገዝ አለበት ብዬ አስባለሁ።